አዲስ 1879 ይህ የአዲስ 1879 የታሪክ ማስታወሻ ነው። ጥር 27 ቀን 1957 ዓመተ ምህረት የአዲስ አበባ ማዘጋጃ ቤት ህንጻ ግንባታ ተጠናቆ ሲመረቅ በጊዜው ከፍተኛ ክንውን ነበር። ግርማዊ ጃንሆይ፣ የእንግሊዝ ንግስት ኤልሳቤጥና የኤደንብራው መስፍን ልዑል ፊሊፕ ተገኝተው ነበር። በምርቃው ስነ ስርዓት ላይ ግርማዊ ጃንሆይ እንዲህ አሉ። ከብዙ ጊዜ ጀምሮ አስበንበት መሰረቱን አኑረን የነበረው የዚህ ማዘጋጃ ቤት ህንጻ ስራው ተፈጽሞ በዛሬው ዕለት መርቀን ለመክፈት በዚህ ስፍራ በመገኘታችን ደስ ብሎናል። ሰው ጀማሪ እግዚአብሔር ፈጻሚ መሆን ሐሳባችንና ጅምራችንን ፈጽሞ በፊታችን የምናየውን ለአዲስ አበባ ከተማ ተጨማሪ ውበት የሚሰጠውን ይህን ታላቅ ህንጻ ሰርቶ ለማሳየት ለማየት እድሜ ለሰጠን ፈጣሪያችን ምስጋና ይድረሰው ሲሉ አዳራሽ ውስጥ ያለው በሙሉ ሞቅ ያለ ጭብጨባውን ያቀረበ በጊዜው አዲስ የነበረውን እዩኝ የነበረውን ህንጻ በአግራሞት ይመለከቱ ጀመር። ግርማዊነታቸውም ህንጻውን ባይኖቻቸው ገርመም አድርገው ወደ ንግግራቸው ተመለሱ። እንዲህ አሉ። ለማዘጋጃ ቤት የሚሆን ህንጻ እንዲሰራ ካሰብንበትና መሰረቱንም ከጣልን ብዙ ጊዜ አልፏል። ነገር ግን ከዚህ ቀደም ደጋግመን እንደተናገርነው ለትሉድ የሚያልፍ ቋሚ ስራ ለመስራት ጊዜ፣ ከፍ ያለ ድካምና የገንዘብ ኃይል የሚያስፈልግ በመሆኑ የሥራውን ፍጻሜ ለማየት እስከዛሬ መጠበቅ ግድ ሆነ። ታስቦበትና ጊዜ ፈጅቶ የሚሰራ ስራ ሁሉ ውጤቱ ያማረ እንደሚሆን የታመነ ነው። ለዚህም የዚህ ህንጻ ስራ ምስክር ነው ለማለት ይቻላል። የአንድ አገር የእድገቱ መሰረት የሚጣለው መጀመሪያ የዚህ አገር ዋና ከተማ እንዲሆን በተመረጠው ስፍራ እንደመሆኑ መጠን የዚህም ስፍራ አመራረጥ በታላቁ ቅድመ አያታችን በንጉሥ ኃይለ ሥላሴ ጊዜ በእግዚአብሔር ተገልጾ የተመሰረተውን በግርማዊ ጃንሆይ አጤ ምኒልክ ጊዜ ቢመሰረትም የመስፋፋቱ ስራ ጊዜውን ይጠብቅ ነበር። ለኢትዮጵያም የስልጣኔና የእውቀት ምንጭ ለመሆን አዲስ ነገር ሊሆንባት አይችልም። ለዚሁም ብዙዎቹ ስራዎቿ የሚመሰክሩ በብዙ መጽሐፍትና በአይንም የሚታዩ የሚጨበጡ ምስክሮች አሏት። ነገር ግን ጊዜው እስኪደርስ ያለባትን ችግር አልፋ አሁን ባለንበት ዘመን የዘመኑ ስልጣኔ መነሻ ለሆነችው ለአዲስ አበባ ከተማ እድገት የሚደረገው ጥረት በየጊዜው የሚያስገኘው ውጤት በቅርብ ስለምናየው ለሁላችንም ደስ የሚያሰኝ ነው አሉ። ሲቀጥሉም ከቤተ መንግስታችን መሰረት አስቀድሞ ተሰርቶ ያለቀው ይህ ማዘጋጃ ቤተ መንግስታችን ለህዝብ ደስታ የምንካፈልበት ይሄው በጠቅላላው ከምናገኘው ደስታ ለህዝባችን የምናከፋፍልበትና ህዝባችንም እንደኛው እንደ ቤተ መንግስቱ አድርጎ የሚቆጥረው ህንጻ እንዲሆን የተመኘነው ነገር ተፈጽሟል ለማለት ይቻላል። ብዙ ጊዜ በሌላው ዓለም ሁሉ እንደሚባለው ሮም ባንድ ለሊት አልተሰራችም ተብሏል። የአዲስ አበባም እድገትና የኢትዮጵያን የጥንት ውቀት ለማስፋፋት ምቹ ጊዜ ሳትረሳ ትከታተላለች። ይኸውም መከታተል ከአዲስ አበባ ከሌሎቹም እንዲከፋፈል የሚደረግበት ነው ብለን እናስባለን። የአዲስ አበባ እድገት ሁላችንም እንደምንመኘው በአንድ ጊዜ ባይፈጸምም የሚያድግ ሕፃን እያደገ እያማረበት እንደሚሄድ እንደዚህ ተቆጥሮ የምናደርገው ተስፋ ሁሉ ይፈጸምበታል ብለን የምናስበው ነው። ሆኖም ህዝብ ተባብሮ ከሰራ የእድገቱን ርምጃ ለማጣደፍ ይችላልና ለአገራችን ጠቅላላ እድገት በሚደረገው ጥረት የህዝባችን ህብረት እንዳልተለየን ሁሉ ወደፊትም በይበልጥ የድካማችንና የሐሳባችን የሚደረገውን ፕላን ሁሉ ተካፋይ እንዲሆን
ልናምንበት ይችላል። እዚህ ላይ በተለይ ልናሳስባችሁ የምንወደው በዚህ ህንፃ ውስጥ የሚሰሩትን አሁን ያሉትን ሰራተኞችና ወደፊትም የሚተኩት ሰራተኞች በቅንነት በአዲስ መንፈስ በመነሳሳት የህዝባችን ቅን አገልጋዮች ካልሆኑ የህንፃው ዘመናዊ ውበት ብቻውን ለከተማችን እድገት በቂ ምስክር ሊሆን አለመቻሉ ነው። በእናንተ በሰራተኞቹ እውነተኛነት፣ ታማኝነት፣ ትጋትና ሙያ የሚገለጽ ካልሆነ ህንፃውን ሐውልት ብቻ አድርጎ የሚያስቆጥረው እንዳይሆን ከህዝባችን ምስጋናን እንጂ ወቀሳን የማታተርፉ እንዳይሆን እንደዚሁም ለህንፃው የተደከመበትንና የወጣው ወጪ ከንቱ ሆኖ እንዳይቀርና የህዝብን ሀብት መስረቅ ሆኖ እንዳይቆጠር በርትታችሁ መስራት አለባችሁ በማለት በስራው ላይ የተካፈሉትን በሙሉ አመስግነው ይህ ፍጻሜ እንዲያገኝ በጠቅላላው ለአዲስ አበባ ከተማ እድገት የተደረገው ጥረት ሁሉም አይኑንና ሐሳቡን እንደጣለበት አድርገን የምንቆጥረው ነው። በዚህ ስራ የደከሙትን ሁሉ ከልብና መስግናለን ብለው ንግግራቸውን ጨረሱ። እሳቸውን ተከትለው የእንግሊዝ ንግስት ኤልሳቤት ንግግር አደረጉ። እርሳቸውም የአዲስ አበባ ከተማ ህዝብ ሙሉ ጤንነት እንዲያገኝ ተመኙ። ቀጥለውም በወቅቱ የአዲስ አበባ ከንቲባ የነበሩት ከንቲባ ዘውዴ ገብረ ሕይወት ታላቅ የሚባለውን የወቅቱን ንግግር አደረጉ። ጥር 27 ቀን 1957 ዓ ም መሃል አራዳ ላይ የሚገኘው የአዲስ አበባ ማዘጋጃ ቤት የሆነውና የአዲስ አበባ ከተማ አስተዳደር በዋነኛነት የሚሰራበት ህንፃ ተመርቆ ተከፈተ። 56 ዓመት ሞላው። ህንፃው ሲመረቅ ይፋ የተደረገው በማዘጋጃ ቤቱ መግቢያ ላይ በሚገኝ የእምነ በረድ ሰሌዳ ላይ ያረፈው ጽሑፍ እንዲህ ይላል። ቀዳማዊ ኃይለ ሥላሴ ለመናገሻው ከተማ ለአዲስ አበባ በህዝባቸው ለማህበራዊ ኑሮው ለኢኮኖሚውና ለባህሉ አማካይ የአገልግሎት ቤት ይሆን ዘንድ ፈቅደው ይህን ህንፃ በ34ኛ ዘመነ መንግስታቸው መርቀው ከፈቱ ይላል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879